ጤና ስጥልኝ የሳምንት ጨዋታችን ተጀምረዋል እንዴት ናቸው የሳምንት ጨዋታን ዘውትር ቤት ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ እኔ ሰመረ ባሪያው ባላለኝ ሀሳቦች ነግራችሁ አለሁ የሳምንት ጨዋታ ማህበራዊ ጉዳዮቻችን እያነሳን የምናወራበት ነው እንግዲህ ኮንክሉሲቭ ነገር አለም የምንደመድምበት ነገር አለም ምርምር ውጤት አይደለም ዜና አይደለም ዘገባ አይደለም ጭስት የአንድ ሰው ሀሳብ ነው በሀሳቡ ዙሪያ የጋራውን ሀሳብ ካለን እንወያያለን ካልሆነም በጨዋነት ስትሄን ይመስለኛል ልትሉበት የተለያዩ ቻናሎች አሉኝ እኔን የምታገኙበት የሶሻል ሚዲያ ፕላትፎርሞች ቲክቶክ አለ ዩቲ አለ እንዲሁም ደግሞ ፌስቡክ ላይ ሳሙን ጫታ ከሰመርባረ ጋር የሚል ግሩፕ አለ ፔጅ አለ እዛ ውስጥ ሜሴጅ እየላካችሁ ማንኛውንም ሀሳብ ልንወያይ እንችላለን ዛሬ ማነሰው ሀሳብ አሁን ማህበረሰቡ ስለሚታይ ነገርና በብዛት ብዙዎቻችን ስለምንለው በየቀኑ ስለምናስታርቀው ስለምንጠራበት ስለምንሰባው ተደውለ ስለምን ሰባው ተደውለን ፈልጋለው ጉዳይ ነው ስለ የወንዶችና የሴቶች ጉዳይ ስለ ጉዳይ ስለ ጉዳይ መቼ ቤተሰብን ይመለከታል በብዛትና አሁን በወጣቶች ዘንድ እየታየ ያለበት ቫልዩ ትንሽ ማንሳት ፈልጋለሁ የትዳር የግንኙነት የአብሮነት የአብሮ መሆን የሚባለው ነገር እሄ ቤተሰብ ምን ፋሚሊ ምን ነገር ወጣቶች በተለይ አሁን በአብዛኛው ወጣት ነው እዚህ ሀገር ውስጥ ያለው ያው ዲሞግራፊው ይታወቃል በጣም ብዙ ሰው ከ25 አመት በታች ነው እድሜው በጣም ቀለል አድርጎ የማየት ቀለል አርጎ ዘው ብሎ ገብቶ ዘው ብሎ የመውጣት ነገር 25 ዓመት በትዳር ውስጥ ቆየን ምናም ስትባይ ሴት ኦ ማይ ጋድ በጣም ረጅም ጊዜ ነው ሎንግ ታይም ሎንግ ታይም ምንድን ነው ያሰብሹ ኮንትራት ነው እንዲያሰብሹ አጭር ጊዜ እንትን ውል ይሄኛው እኮ ሌላ ታሪክ እኮ ነው ለህይወት ዘመን ተደርጎ የሚደረግ አሁን እንደሆነ እንደ ድሮ ኦልድ ፋሽን እየተደረገ እየተቆጠረ ስላለ መፋታት እንደ ፋሽን እየሆነ እንኳን ተፋታሽ የሚል ኬክ ከተማ ውስጥ እየተሰጠ የተፋታሽ ሴትዮ ቶርታስ ጋግረሽ እንኳን ተፋታሽ ሚልኬክ ይዘሽ ተጃለሽ እንዴው እንዴት ዓለም አፈራቹ እንደው ይሄ እንደ ኩራት ታየ ማህበረሰብ ቤተሰብን ካላከበረ ህልውናው አይቀጥልም ማህበረሰብ ውስጥ ቤተሰብ በተቻለ መጠን ሜንቴን ተደርጎ ይቆያል ይጠበቃል ይያዛል ግን የማይሆንባቸው ምክንያቶች አሉ ፋይን እነዚህ ምክንያቶች ምንድን ናቸው የሚለው ነገር የተወሰነ ነገር ማንሳት ተፈልጋለሁ እንዳልኳችሁ የስነ ልቦና ምክር አደለም እኔ የማየውን ነው መቼ መጠራታችን አይቀርማል ሊሆን ነገር ሲሆን ከኔ ተጣላ ናስቲ ብቅበል እንትን አስታርቃቸው አነጋግራቸው እንወያይስቲ ይባላል ስለዚህ ያንን ነገር አይተን ወስደን የምናነሳው ነገር አለ የምንለያይበት ምክንያት እንዳው የነገሩ የአገባቢስ ምክንያት ሲባል አሁን የትልቅ ሰዎች ሊገርማቸው ይችላል ስል ነገር ወጣቶቹ ጋር በጣም የተለየ ነገር አለ የመጀመሪያው ምክንያት ስንፍና ነው የመጀመሪ ወቅት እኔ የማየው በጣም ብዙ ሰዎች እኔ እንግዲህ ደረጃ በዚህ ዙሪያ በህግ ባለሙያነትም ብዙ አመት ሰርቻለሁ እሰራለሁ ነገሮች ኮንሰልት አርጋለሁ አንዳንድ ጊዜ ያው የደንበኞች መረጃ ኮንፊደንሽል በጠቅላላ ግን ግሊምስ የምትለው እይታ ዝም ብለ ግንው አድርግ የማየውን ነገር የቤተሰብ ህግ ስታማክሩ በቤተሰብ ህግ ዙሪያ ስትሰሩ ዙሪያ ስትሰሩ የተለያየ ነገሮች ትሰማላችሁ ለዛ መነሻው አንዱ ምክንያት አሁን በተለይ በወጣቶቹ ዘንድ ያለው ሊያስቅ ይችላል እኮ ስንፍና ስራ ያለመውደድ ያለመስራት ነገር እንዴ እንዴት ነው ነገሩ ናይ ግዴልሽም አብረን እናድጋለን በ እኔ ራእይ አለኝ ህልማ አለኝ ምናም ብለ ሰው እንዴት ነው አብረ ማኖር የምትችለው እንዴ ዋናው ፍቅሩ ነው ብለ ፍቅሩ የክራ ይከፍላል እንዴ ጋሽ ፍቅሩ

ና ሙጭጭ አርጎ መያዝ የሆነ ገንዘብ እስከሚያልቅ ድረስ አለመንቀሳቀስ ጭራሽ ብዙ ወጣቶች ተኝታችሁ ትበላላችሁ የወጣት ጡረተኛ የሚባሉ ሰዎች በጣም ብዙ አሉ ተኝተው የሚበሉ በጣም እንጆ የሚያደረጉት አልጋ ላይ ተኝቶ መዋልን የሚዝናኑበት በ19 ዓመት አልጋ ላይ ከምተኛ ብትሞት ይሻላል የመጨረሻ ምን ዋጋ የለን በ19 ዓመት ለምን አልጋ ላይ በ25 2 ዓመት አልጋ ላይ ተኝተ ቀኑ ሙሉ ሾር ባበሳል እንዲመጣለት እንዲ በጣም የመጨረሻ ኮ ነብር እኮ ነው የ25 ዓመት ወጣት ኮ ሲፈጠርም የተሰጠው የጉብዝና ጊዜ እኮ ጡንቻ ማስል አእምሮ በአእምሮ እንኳን መስራት ባትችል በጉልበት ትሰራለ በም በጉልበት ም ምሮ ሁሉም አእምሮ ይፈልጋል ሳምሃው ግን በዛ እድሜ የምተኛበትና የምትጦሩበት እድሜ አይደለም በአብዛኛው ጥሮተኝነት ፋሽን ነውን ተኝቷል እሱ እኮ በነገራችን ላይ እነሱ ካፕሎች እኮ ምንም ችግር የለባቸውም የእሱ ወንድም ከአሜሪካ ገንዘብ ስለሚልክላቸው በሰላም ነው የሚኖሩት ሁለት ጥሮተኛ ባልና ሚስት ለማህበረሰብ ምንም ምታበርክቸው ለም ልመና ነው ለማኝነሽ በቃ ስራ መስራት እኮ ነው ያለብሽ መጦር ለሰው አይወራም ሲጀመር እጦር አለው ተብሎ አይወራም ለሰው ወጣት ሆነ ኤብል ሆነ አቅም ኖሮ እንዴት ወንድሜ ከውጭ ይልክልኛል ብለ አየ ብራዘር ከአሜሪካ ይላክ እኮ ነው ምናምን ወንድነዛኞች ነው አየ በጣም የሚገርም ጫማ የገዛው ባለፈው ደግሞ ስ ተቀብዬ የገዛውት ነው ብለ መኩራት ያለብ አባቴ ብራዘር ከአሜሪካ ስለላክ ያለ ምንድነት እርዳታ ተቀባይ አገሪቷም ለምና እኛም ለምነን ይሆናል እንዲ አንዳችን እንንቃ እንጂ ግራ ገባኝ እኳ ሰንፍና ዋን ከናንተም ብሶ በወንድ ምት ቲሸርትና ነጭ ቲሸርትና ካልሺ ስፖንሰርነት እየኖርክ ከአንተም ብሰገር ልፍሬ ልጠብሰ ረሃእ ያለኝ ራእይ ምንድነው ሌላኛዋ ማት ደግሞ ካናዳ ድረስ ድረስ ከስዊድን እንጃንተ በግል ሰርተ የማግኘት ራእይ ያለ አይመስለኝ አዝማሚ ያንሳየው አቶ ጣም ከቤት ተኝተ ነው ምትለው ዲሲ ሚል ትሸር ዋይታው ያለበት ታደረጋለ አይላቭ ኤንዋይ ሚል ኮፍያ ታደረጋለ ወያታነብ ወያሰማ ወያለማ መከራችንን ታሳየናለ በቃ ቡሊሚ ሚል ትሸር ታድርገ አሁን ራእ አለኝ እኔ ውድ በቃ ህልም አለኝ ህልም ግፋ ቢል ቢሳካን ስዊድን ሀገር ለመሄድ ነው ወይ ኖርዌ ተነስተ ለመሄድ ነው በረዷ ትል ፀሀያ ትል እንደዚህ አይነት ግንኙነት ትዳር አይጸናም ሲጀመርም ከመጀምረው አንዱ ሰማው ይን ነው ዲስፕሌይ ብቻ 36 ሺህ ሰው ጠርተ ምትን በዲጂ አገባቢ ደግሞ ልክ ብዙ ዓመት ተጋብቶ ነ በር ላይ እንዲ እያል ከመግባት ደሞ ሾ አልቀረብህም እንዳው ስንፍና የመጨረሻ መወገድ አለበት ፍቅሩ ይበልጣል ምትለው ፍቅሩ የበክረ አይከፍልም ግልጽ እናርግ ፍቅር ወሳኝ ነው ግን ፍቅር ማቴራል አይሆንም ፍቅር በኔና ባንቺ ባል ያለ ጉዳይ ነው እኛ ተዋደን የምናቆመው ነፍስ ዘርተን እንደ ሰው የምናስኬደው ነገር ነው እኛ ስንዋደድና ስንግባባ ያ ሃርሞኒ መጣጣም ሲፈጠር ግን መስራት አለብን ማግኘት አለብን ለሶሳይቲ ማበርከት አለብን ሰው ሆነን ሰው ማገዝ አለብን ቁጭ ብለን ፍቅሩ ይበልጣል ብለን ጋሽ ፍቅሩ ወይ በክራ ወይ ይሄ ሁለተኛው በጣም ኢሞራል የመጀመሩ ሁለተኛው በጣም ኢሞራል ሆኖ የማገኘው ገና ከመሰረቱ የማይጸና ግንኙነቶች ዘንድሮ በጣም አያሉ ለብር ብለ ሚስት ማግባት ያስቀኛል በቃ እኔ እኮ እንዴት የሰው ልጅ አጥንቶ ፕሮጀክት ነው በዛ ደረጃ የሚሰራው ሴት ልጅ ወንድ ወንድ ልጅ ሴት እንደዛ ታጣናላችሁ ምንድናት እንትናት ባላልክ ስዳር ነበራት ከዚህ በፊት ፈታለች ከድሮ ገንዘብ ደርሷታል ነው ምንት አጀንዳ እያስቀመጡ ቀጣይ ፕሮጀክት ፕሮጀክት አንድ አደን አይነት ፕሮጀክት ይዘ ከዛ በኋላ ፉገራው መከራ አንተ የገባው ለገንዘብ እንደሆነ እኔም ማቃለሁ ነግረኛል ስታወራም ምሰብቻ አምስት ዓመት ሙሉ ምንትሰራለ ከእሷ ጋር እንዴ ያንተንስ ጊዜ ያፈልገው የሷንስ ጊዜ ታቃጠላለን ወይ አንድ ዓመት ምናም ከሆነ በኋላ ቀድርሽስጭ ለ ወይሂድ የሰው ጊዜ አታጥፋ በቃ ሙዝዝ ቤታችሁ ሰው ሲመጣ ሃኒ ቤብ ቤቃ ቀብለ አተቀበላቸው እንግዶቹ ንቃ ይዘ መጥሞ ነው እንዴ እንግዶቹ እንደወጡ እኮ ሰልስት ነው ይመስለኩ ቤቱ አይነጋገሩ ሪሞቱ እዛ ሴትዮ አዛ ጋ ወንዱ እዚህ ጋ እሷ ፌስቡክ ታያለች እሱ ቲክቶክ ያል እንትን ልንገራችሁ ይሄ ነው የቤቱ ወሬ መጀመሪያም እሱ ሴትዮ ስትገባ ሲያት ራሱ ሳምሶናይት ነው የምትመስለው ገንዘብ ሳምሶናይት እንደዚህ በቃ አስ ሚሊዮን ብር ድዬ ሄደ ሁሉ መጀመሪያም እንደ ሰው ብሎ አላገባሽም ሴቶቹም እንደ ሰው ብላቸሁ አላገባችሁትም እኮ ገንዘብ አለው ተብሎ ነው ሰው እንዴት እንደዛ ብሎ ትዳር መሰረታል ገንዘብ አለው ብለሽ ገርል እንዲሆን እንደሆን ሽናት ጠጋ ገንዘቡን በልቼ የተቀየስኩኝ እንደው ያስኬዳል ትክክል አይደለም ያስኬዳል ግን ሰምተነዋል ምክንያቱም ሪሌሽንሽፕ ገርል ፍሬ እንደሆ ነገር ላይሰራ ይችላል ትዳርን የሚያክል ነገር ጋብቻ መስርተ በቤተሰብ ላይ መቀለድ ነው በቤተሰብ አይዲያ ላይ ራሱ በጣም መቀለድ ማላገጥ ነው ምን ማለት ነው ይሄ ማለት ማለት ለምን ጊዜያችንን ታጠፋለ ለምን የፋዘርን ጊዜ ታጠፋለ በስተርጅ አንተ ሰርግ ላይ ለመምጣት ሲጎተት የሚለው ቀኑ ሙሉ የምደግስበት ቦታ ክፋቱ ጥግና ጥግ አዲስ አበባ ጥግ ትደግሳለ እሱም የሰው ሰርግ መቼም አልቀርም ብሎ ማዘርን ይዞ ይመጣል ለምን ሽማግሌዎቹን ታውላላቸዋለ ለብር እንደገባ እያወገው አታሰቃውን እንጂ የውሸት ተመራቂ ነው የውሸት ሰርገኛ ላይ እንደሚያስቀየ ነገር የለም እነዛ ሸሚዝ ካላመጣ ይላሉ ነጥብ መንኳን ሳያመጡ የትምዘዝዛ ይሉ ኢንተርቪው ላይ በእንግሊዝኛ ስሙ መግለጽ አይችልም ሸሚዙ የቱርክ ነው በጋዜጣ ነበር አሰፍቼ ማምጣት አሁን ጥቅም ላይ የተመሰረተ ትዳር ሌላ ነው ጥቅም አይደለም በነገራችን ጥቅም ሊሆን ይችላል ከዛ ውጭ ግን ትዳር መስርቶ አስር ዓመት የቆየ አስር ከአስር ዓመት በኋላ ተፋቱ የቅርብ ጊዜ ጊዜ ነው ምንገራችሁ ማቀውን ልንገራችሁ ከመጀመሪያውም ጀምሮ ግን በነዚ ሰዎች ዙሪያ የሚተዋወቅ ሰው አንደኛው ከሁለቱ ተጋቢዎች አንዱ እኔም አቋዋለሁ ያንን ሩመርም ሰምቻለሁ ያንን ታሪክም አቃሉኝ ገንዘብ ተፈልጎ ነው ምናም ብሎ ነው ኮንፈርት ተፈልጎ ነው ደህና ኖኗር መኖር ተፈልጎ ነው እሺ ፋይን ያ ድራማ ያ ቲያትር ሰዎች ሲመጡ የምታደረጉት ቲያትር ህይወት አጭር ነች መነግረች ላይ ሚኒንግፉል ሆኖ መኖር አለበት ሰው ትርጉም ባለው ሁኔታ መኖር አለበት ሰው ቲያትር ትሰራለ ሃኒ ቤቢ እንደዚህ አንድ መጣሽ ምናምን ሰርግ ቤት ስትታዩ እጅ ለጅ ተያይዛችሁ ሮሚዮ እና ጁልት ራሱ ንባቸውፍስስ ሚ ቢያዎቹ እናን ቀንተው ምንድን ነው አንቺ አስር ሚሊዮን ዶላሮች ነው እሱ ሲያልፍ አስ ሚሊዮን ዶላሮች ነው አንቺ ደግሞ የሆነ ነገር ለሽ ብቻ እንደዚህ ነው የማሆን ነገር ነው የተሰባጠረው ይሄ ለህብረተሰብ አይጠቅምም ቤተሰቦችን ማጣት የለብንም በነገራችን ላይ ቤተሰብ ሲፈርስ ህብረተሰብ ቅርጹን ያጣል ቤተሰብ በህብረተሰብ ላይ ተመሠረተሩ ግለሰብ ይላል ከግለሰብ ቤተሰብ ይላል ከቤተሰብ ማህበረሰብ ይላል ግልጽ ካልኩሌሽን ኮ ማህበረሰብ ቤተሰቦች ትርቅም ነው ትርቅም ቤተሰቦች ማህበረሰብን ከሚያጸኑት ምሶሶዎች ፒላሮች መካከል ዋናዎቹ ናቸው በተቻለ መጠን መጠበቅ አለበት አንፎርቹኔት ሁሉም ትዳር ሁሉም መሬጅ ሰስቴን ያደረጋል ይዘልቃል ማለት አይደለም በራሱ ሰዓት ሰስቴን ባያረግ ግድ የለም በቃ ይገባዋል ሊያልቅ ይገባል የምትለው ነገር መጣበት አለ ነገራቸው አሉ ሶስተኛው አሁን ዘንድሮ ትዳሮችን የምናጣበት ምክንያት እሱ ስለሆነ እሱ የግድ ምክንያት ነው መሆንም ያለበት ምክንያት ነው ከዛ ውጭ ግን እኛ ራሳችን እንደሚፈርስ እያወቅ ነው ለገንዘብ ብለሽ ገብተሽ ምንም ሳይኖራ አንተ ገና ለገና ሲስተር የስዊድንት ወስደኛለች እያልክ ተኝተ ምትል ሰውዬ ካንተም ብሶ ደግሞ ሌላ ሁለተኛ ተደራቢ ሰው ታመጣለ ፍቅር ይበልጣል ራእይ አለኝ ትላለ ተኝተ እይ ራእይን

ነገር ግሩፓችን ውስጥ እና እሱን ጽዋነቱን በጠበቀ መልኩ ሼር ልታደርጉ ትችላላችሁ ዩቲብ ቻናሉን ሰብስክራይብ አድርጉ ተመልሰ መተናሉ ከታተ የሳምንቱ ገቱ ነው እኔ ሰበረባሮ ባላሉኝ ማህበራዊ ጉዳዮች እያነሳ ነው ብያቸዋለሁ ከተዳር ጋር ከቤተሰብ ጋር ተያይዞ ቤተሰብ የማህበረሰብ መሰረት ነው አል ማህበረሰብ መሰረት ከመሆኑ አንፃር ህግ ቤተሰብን ጥበቃ ያደርግለታል ማህበረሰብ ስለ ጥበቃ ያደርጋሉ ወይ ምናው ሳምሃው እሱን በተወሰነ መልኩ እና አሁን ግን ትዳር ቀልድ እየሆነ መጣ ልጆቹ ጋር መግቢያቱም ቀልድ ነው መውጣቱም ቀልድ ነው አንድ ወራችን ነው ከተዋውቅን ከቤብ ጋር እና አሁን በሚቀጥለው ሳምንት ጋብቻችን ነው ትላለች ወይ ቤብ እኔ ኮ ዘንድሮ ቤቦች እኮ ግር ብያላቸው በቃ በአንድ ሳምንቱ ትተዋወቅ ያለሽ በሁለተኛው ሳምንት ታገቢያለሽ ሶስተኛው ሳምንት ላይ ከቤብ ጋር ብሬክፕ አረግን እና ታዲያ እቃቃ ይመስልሻል ህይወት አሁን ትልቅ ሰው ስንት ሰው ጠርተሽ ስንት ሰው ተስፋ አርጎብሽ ስንት ሰው ነገር ከተደረገ በኋላ እንደዚህ መግባት መውጣት አቶ ብስ አረጋችሁት እንዲ እኔ ዘንድሮ ልጆቹ በጣም ግንዛቤ ያስፈልጋል ወላጆቻችንን እንመልከት ምን ያህል የተከበረ ነገር እንደሆነ ነገር ግን አንዳንድ ጊዜ እንደ ሰው ዘልቅባቸው የሚችሉ ነገሮች አሉ አዎ አሉ ሶስተኛው ትዳር እንደዚህ ነገር ዘንድሮ ትዳሮች ከሚፈርሱበት ምክንያቶች መካከል እኔ ያየሁትን ምላችሁ ጥናት ሪፖርት አይደለም እንደ ግለሰብ እንደ ነዋሪ እንደ ሰበርባሪ ያየሁትን ሶስተኛው ቤት ውስጥ የሚደርሱ ጥቃቶች ና የወንዶች ሱፐርማሲ ለው የወንዶች የበላይነት አንደኛ ቤት ውስጥ የሚደርስ ጥቃት የወንዶች የበላይነት ስል አዲስ አበባ ከተማ ውስጥ የምንኖር ሰዎች በአብዛኛው ነገሮችን በአዲስ አበባ መነጽር ማየት ችግር አለብን አዲስ አባ ውስጥም ችግር የለም እያልኳቸው አይደለም በዚህ ደረጃ በንቃተ ህሊና መዳበር ደረጃ አዲስ አበባ ውስጥም ከፍተኛ ችግር አለ ሳምሃው ግን አዲስ አበባ ውስጥ ትንሽ የንቃተ ህሊና መሻሻል ካየን ሁሉም ቦታ እንደዛ ያለ ስለው ይመስለን አለዚህ ሀገር ምናን ሚልሰዋለ አለ አለ አባቴ ከአዲስ ኪሎ ሜትር ብትወጣ አለ የባሰ ነገር አለ በጣም የባሰ ነገር እና ባለፈው አሁን ስለ ህጻናት ያለድሜያቸው ስለ መዳር ሲወራ እሱ ነገር በድሮ ጊዜ ይደረግ ነበር ምናምን ይላሉ ካፌ የምንጠጣበት የሚያስተናግድ ልጅ ከሆነ ክልል ነው የመጣውና ጠፋ ብን አንድ ሳምንት ምን ነው የትሄድክ ሰሞኑ ምና አለው አይ አገር ቤት ጄ ምን አለ ምን የሆነ እህቴ ሊድሯት ብለው ከዛ በኋላ እሱን እቃወማለሁ ብዬ ነበር አላተረፍኳትም ሴት ተድራ ነገኘት ሎ ስንት አመት ሆነ 1ሁ ይሄ ምነገራችሁ ከሁለት ወር ከሶስት ወር በፊት ነው እና እዚህ ሀገር ጌድሮ ዘመን አትበይ እንደዚህ አይነት ቲያትር የሚሰራበት እንትን አይደለም ሶ ሳምሃው እንደዚህ አይነት ግንዛቤ ያለ አሁንም አዲስ አበባ ከተማ ውስጥ በእንደዚህ አይነት ደረጃ እኔም አዲስ አበባ ከተማ ምላችሁ ምኖርበት ስለሆነ ነው በእንደዚህ አይነት ደረጃ እሳቤ ደረጃ ውስጥ ጋብቻ ውስጥ ይሄ ፓትሪያርኪያል የሚባለው ወይም የወንዶቼ በላይለት የሚባለው ነገር በጣም የሚንጸባረቅባቸው የሚንጸባረቅባቸውና ከፍተኛ ጭቆና ያለባቸው ጋብቻዎች ትዳሮች አሉ ወንዶቹ ብቻ ሱፕሪምሊ ወሳኝ መሆናቸው ወንዶቹ ብቻ እነሱ ያሉት ነገር ኮማንድ ካልተደረገ የማይፈልጉ ወንዶቹ ብቻ እነሱ ወሳኝ ሌላው ሰው ተከታይ እንዲሆን አድርገው የሚያዩ ሰዎች አሉ እንደዚህ አይነት ግንኙነቶች መጨረሻ ላይ ወደ ጥቃት ያመራሉ ለምን እንዴት የሚባል ጥያቄዎች ሲመጣ ወደ ድብደባ ወደ ጾታዊ ጥቃት ሴቷ ላይ የሚደረስ ጥቃቶች በጣም ብዙ አሉ እነሱን ነገሮች በሚመለከት በጣም ብዙ ጊዜ አንስቻለሁ የሴቶች አክቲቪስቶች የሴቶች ምናምኖች የምትባሉ ሰዎች ታዝቢያቸዋሉ የመጨረሻ እኔ ከሳምንት ከሳምንት ና ከሁለት ሳምንት አንዴ ስለዚህ ጉዳይ ሜንሽን ሳላደርግ አልቀርም በቴሌቪዥን ፕሮግራም በዩቱዩብ ቻናሎቼም በሶሻል ሚዲያ ፕላትፎርሞችም እናንተ ግን የሴት መብት ተቆርቋሪ ነ የምትሉት ሴቶች ብዙዎቻችሁ እየሰማችሁ ከሆን በትክክል ልንገራችሁ ግልጹን ልክ መደፈር የሚባል ዜና የተሰማበት ሰሞን ወርክሾፕ ለማድረግ አበል ለመብላት ትሰበሰባላችሁ አሁን የት አላችሁ እናንተ የመጨረሻ ሪፖርት የተደረገው መደፈር እንደዚህ ፖፕላር የተደረገው መቼ ነው ራቃለ ጊዜው ኬዝ ጠፋ በየቀኑ እንደዚህ አይነት ድርጊት ይደረጋል በየቀኑ ድብደባ ይፈጸማል ዘቅናኝ ድብደባ የላችሁም እናንተ አንድ ቀን ሚዲያ ላይ ተሰበሰባችሁ ሲባል ሰምቻ አላቅም እስቲ ወደኋላ እናጠንጠነ አርገን ስድስት ወር ምን አርጋችኋል ድምፃችሁ የለም ጭራሽ በጊዜያዊ በቃ አመጣጥ ልክ እንትና ሴቷ ላይ የሚደርሰው ጥቃት ምናምን ወይዘሮ እንትና እንትና ገለጹ ስብሰባ ሂልተን ስብሰባ ሸራተን ስብሰባ ምናምን ገንዘብ ማአት ይሄ ለውጣ አመጣም ኤንዌይስ ወደ ሌላ ነገር ውስጥ ኬሬዳዊ እንዳሉ እንዳንዳሌል ሶስተኛው ትዳሮች የሚፈርሱበት ነገር ጥቃት ነው ወንዶች በአብዛኛው ሚስቶቻቸውን ይደበድባሉ ሚስቶቻቸውን ያሰቃያሉ እንደዚህ አይነት ነገሮች በሚፈጽሙበት ጊዜ ይህን ደጋግም የሚለው ሴቶችስ ቢሆን ወንዶችን ያሰቃዩ ሬር ነው በጣም ሴት ወንድ ልጅ ደብድባ ባድረግ ሲባል ሰምች አላቅም ማካበድ አስፈልግ አታካብዱት ይን ከስንት አንድ ሚሊዮን ኬዝ ያጋጥማል ከሆነ ከስንት አንድ ሚሊዮን ኬዝ አንበሳ ራሱ የዜብራ ከለር ያለ እንደዚህ አንደ ማለት ነው ተሳስቶ የዜብራ ቆዳ ያጋ ወንድ ልጅ አበሻ ወንድ ሚስቱ ደብድበ ከቤቱ በየቀኑ ስገባ የደበደበች ሱ የጩ የሚገላግሉ አቶ የሚባል ታሪክ ባላንስ ለማድረግ አትሞክሩ ወንድ ነው ደብዳቤ በአብዛኛው ይሄ ነገሮች ሲፈጠሩ ኡ ስትል ሴትዮዋ የሚያስጥላትም የለም በጣም ከሚገርባቸው ነገር ጋብቻ ውስጥ ጣልቃ እንገባ የሚሉ ቤተሰብ ወገኖች አሉ ይገርመኛል ሌላው ነገር ላይ ጣልቃ ስትገቡ ብትሉት ቀኑ ሙሉ እንዴት ነው ቀለማችኋል አልተቀባሚ እቺ ቤት ግን ትበቃችኋለች አንድ ክፍል አለችም መታ ያንቺ ማዘር የኔ ማዘር መታ ደሞ ስታወቃ ምንድን ነው ቁም ሳጥኑ አነሰ ልብሱ ሱፉ አይጨማደድበትም ምን እያረግሽው ነው ምናም በዚህ ሁሉ ስታስጨንቁ ኖራቸው በማያገባችሁ ጣልቃ ያገባችሁ መከራችን ስታሳዩን ቆይታችሁ ሚክስትየውን ስደበድባትና ጥርሷን አነቃደቄው እናቷ ቤት ሸሽታ ስትሄድ ወደ ቤት ሽ ተመለሽ ወደ ባልሽ በሰው ትዳር ጣልቃ አልገባም እንዴ ብላ ነገሩ ጣልቃ አልገባም ተብሎ ለደብዳቤ ይሰጣል እንዴ ተመልሶ አይሰጥም እኮ ጭራሽ ሽምግልና እንሸማገል ብሎ የእሷ ድምፅ ምንም ላይሰማ ይችላል እንደዛ ተደብድባ ታዲያ ምን ቃላት ደራርባ ልትናገር ፈልጋችሁ ነበር እ ሳግ ይተናነቃታል ሲቃ ያንቃታል ታነቅሳለች ሰውየ ኮራ ብሎ ደብዳቢ ነ እዙ ምን ል ምኑ ተነካ እና ምንድ ነው መሰላችሁ ሪ ሶሪ ብያት አለው ባለፈውም ነው ይላል አቤት አቤት እና ዩስ ግን እንደዛ ሁሉ ከተረጋ ሽማግሌዎቹ ዳሬክት ሌሱን ፈሊ በቃ አንቺም ታይ ትዳር ውስጥ ብዙ ነገር ያጋጥማል ይቀርምሻል ይ እናት ናባታሁን እንደዚህ ሆነው እና ብዙ ጊዜ ታማረ ነበር እንግዲህ እኛን አፍርተዋል ምናምን እና አንተን ስላፈሩ ምን ይሆን እሷ ትደብዳ እኔ እኮ ተመላልሳ እናት አባት ቤት ስትሄድ ተመለሽ ከባለሽ ጋር ታረቅ የምትሉ እናት ይሄ ጋብቻዎች የሚፈርሱበት ምክንያት ቢሆንም ትክክለኛ ምክንያት ግን ነው ብዬ አስባለሁ ጥቃትን ቶለሬት ማድረግ የለብንም ማንኛውም ሰው ሴት ልጅ ላይ ጥቃት ሲደርስ ቶለሬት ማድረግ የለበትም ዘኦንሊ ጋብቻ ሌጋሊ ተርሚኔት ማድረግ አለበት ብዬ ማስበው እንዳሁም በህግ ምን ይባላል ጋብቻ ባልና ሚስት ተጋቢው አንዱ ሲሞት ፍቺ ሲጠየቅ ምናምን ሲደረግ እንደው ጋብቻ የሚል ነገር አለ እኔ ወንጀል ሲፈጸም የሚል ቢጨመርበት ደስ ይለኛል ሱ ህግ ላይ እንደ ባለሙያም ስጅስ ታደርጋለሁ ወንጀል ሲፈጸም ጋብቻ ውስጥ ጥቃት ሲፈጸም ሁለት ሶስት ጊዜ በተደጋጋሚ ሴቷ ላይ ጥቃት ሲደርስ የሆነ ነገር ሲደረግ ጋብቻ ተርሚኔት ከሚሆንባቸው ምክንያቶች አንዱ ቢሆን ይገምታሉ እሱን ሌጋላይዝ ማድረግ ትክክል አይደለም ሲጀምር ለምን ይደረጋል ድርጊቱ ራሱ በግላ ቤት ታ የሚቀርበው ይባላል ይገባኛል ሞቲቭ ግን አይሆንም ሴቷ የግላ ቤት ታ በኩል ታቅርብ ሰው ያንቃታል ያፍናታል እንደዛ እንዳትደረግ ሄዳ እንዳታመለክት ምናምን እንዳትል ባሏን እንዳትከስ ከዘኋላ ከሰሸ አንድ ቤት ልትኖሩ ስለዚህ አንድ ቤት ዘላለሟን እየተደብደበች ትኑር ማለት ነው ይሄ በጣም ታሪክ ስለዚህ አሁን ወጣቶቹም ስታዩ በጣም ብዙ ሰው አለ መሀል አደባባይ ላይ በጥፍ ይመታታል መንገድ ላይ ይሄድክ መሀል አደባባይ ላይ በጠረባ ይሰነዝራል በቃ ሌራሱ ኮንትን ወጣት ጩጬ ነው እንደዚህ ምን አርጎ ነብስ የለውም እኮ ለራሱ ሾልኳ ድንኳን የጣለበት ነው ይመስሉ ያረገው ሱሪ ስፋቱ ራሱ በቃ እንደዚህ ትንባልል አርጎ ከሱም ብሶ ደግሞ ጠረባ ምናብ ይሰነዝራል የተረፉት ሰዎች ዝም አረ ላሽ ላሽ ምናገባ እንዴ የመጨረሻ የመጬ ሀርድ ነው በኋላ ደግሞ እንዲ ይላል የት ፊልም ላይ ያያችሁት ይህት እኮ ነች ማጥት ነገ ጧት እንዳንተ አይነቱ ጨብራሬ ነው የሚጠብሳት ያው ከእናንተ ድሜ ክልል መስም ሌላ ሰው ከስፔስ አይመጣላትም ጀብራሬው በጠረባ የመታትለት ሌላ ሰው ደግሞ አያገባኝም ብሎ ይሄዳል የገዛት እንደዛ ብትደረግ ደስ ይላል እንዴት የሰውት ላይ ትጨክናለ አንተ አያገባኝ ማለት ያገባሃል እንጂ የሴት ልጅ ቁስለት ያገባል ሁላችንን እኮ ያገባል እንደማያገባው ሰው ነው አንዱ ምናለኝ ባለፈው የጋራ መኖሪያ ቤት ውስጥ ኮንዶሚኒየም ኮንዶሚኒየም ውስጥ ትክክለኛ ታሪክ ነው መግራችሁ ከዛ የሆነ ቀን መብራት ጠፋና ምንድነው ረ ቆጣሪ የማን ሾርት ያደረጋል ሊመልሳል ምና ለች ልጅቷ ኮሪደር ላይ ከስድስት ሰው በላይ ነው የሚወጣ ነው ተንደድረናል እና ስናያት ፊቷ በቃ ማዲያት ማዲያ ማዲያ ሆነ በጣም ጉስቆል ያለች ሰው ነቻለ መልኳን ስናየው አየችን እይተዋ ማለት እግሬ ተብረከረከ አለ በቃ እይተዋ ቆጣሪ ሾርት አረገ ምናምን ሲባል የወጣ ነው አወጣጥ በየቀኑ እሷ ስትጮህ አንድ ሰው ወጥቷ በየቀኑ ሰውየ ሲደበድባት ስትል በየቀኑ አድኑኝ የሚል ቀራውታ አድኑኝ ስትል አንድ ሰው በሯን እንኳቅቶ ያቀ ስታልፍ መብራት ሲር ታደረገ ከምና ምስትል ሁላችንም አሰብስፈን ስንመጣ ያየችን የትዝብት አስተያየት አለ መቆም አቃተኛ ለ ከዙ አለ ማለት በጣም እናሳፍራለን እ አንዳንድ ጊዜ ምንም ችግር እኮ የለውም ተዉ ማለት ምን ችግር አለው እንዳው መገላገል ምን ችግር አለ ቤተሰብስ ልጃቹ ተደብድባ ስትመጣ እናንተ ጋር ስትመጣ ለልጆችሽ ብለሽ ግዴለሽ እንብትኖር ይሻልሻል ይሻል የሚባል አማርኛ አለ በጣም የማይዋጥልኝ የግል ሀሳቤ ነው ይሄ ሳሙንት ጫዋታ ነው ፕሮግራሙ የምትከታተሉት የሪሰርች ውጤት አይደለም የጥናት ውጤት አይደለም የሳይኮሎጂ ፕሮግራም አይደለም እኔ ሰበርባሪያው ባላለው ሀሳቤን ነው ነገራቸው የግሌን ሀሳብ ለልጆችሽ ብለሽ ቤትሽ ውስጥ ተቀመጭ የሚልሽ ሰው አትስሚ ልጆች ከሞት ሲ በኋላ ይቀብሩሻል ሰውየው የሚደመድብሽ ከሆነ በየቀሉ ምንድን ነው የሚሰራልሽ ልጆች ቀብርተኛ ማድረግ የፈለግሽ እናትሽ ቤት ሄደሽ በሰላም ልጆች የምታሳድግ አይሻልሽም እማይሻሻልና የማይለወጥ ከሆነ ፆታዊ ጥቃትን አትታገሱ እንደዚህ አይነት ሽምግልና አይሰራ መትክክል ብዙ ሴቶች የዚህ ሰለባ እየሆኑ ነው የመጨረሻ ሰለባ እየሆኑ ነው በቃ ይሄ ግርም ይለኛል ላይ በቃ ታይ ልጆችሽን ብለሽ ኑሪ ግድ ሰውየው የመጀመሪያ ስራው ኮቱን ግድግዳ ላይ መስቀል ነው ሁለተኛ ስራው ሴትያን በቦክስ መምታት ነው ሲገባ በየቀኑ ጨብሶ እሷን መቶ ነው እጁን የሚያፍታት ቃ ቃ ቃ አርጎ መጥቶ አርጎ ነው እጁን ታጥቦ ራት የሚበለው ይሄን ሰው የነው ለልጆች ሽ ብለሽ ታገሹ የምትባዩ እንደ ከነ ጥፊ እንጂ ከዚህ ሰው እየተነሰሽ እንዲህ የሚል መካሪ ጥፋ ሪያሊቲ ነው የሚሻሻል ከሆነው ካሁን ካሁን ይሻሻል ብዬው እንግዲህ ይሻሻላል ብዬ እሷ ራሱ ው በዚህ በኩል ሁለተኛ መሪያ ዙር ደርባ በዚህ በኩል ያለው ጥርስ የተተከለ ነው ወልቆ እንደገና የወለቀው ተክሎ እቃውን የጣልሽ የተባለ ናራል ጥርሱ ወልቋል ይኛው በብር የተገዛ ስለሆነ እቃውን ጣልሽ ብሎ ደግሞ እንደገና የደመድማት ነው የለችም እኮ እና እንግዲህ በቃ ይሻሻላል ከአመት እስከ አመት ብዬ ለልጆች ብያ እንትናልኩት ያው አቢቲም 14 ዓመት ሞላ እንዲ ይሻሻላል እንዳልኩት ናቸው 14 ዓመት ሙሉ እየደመደመች ምን አተረብሽ በዳትሽ ልጅሽን እየጎዳሹ መሆኑንስ ታቂያለሽ ወይ በድብደባ ውስጥ ሴት ልጅ በማትከበርበት ውስጥ በምትናቅበት በምትሰደበበት እናት እንደሆነ ነገር ተንቋሻ በምትተችበትና በምትዘረጠጥበት ቤት ውስጥ ያደገ ልጅ ጤነኛ የመሆን ድሉ በጣም ጠባብ ነው ልጆችን በጤነኝነትም አታሳድግም ቤተሰብ ቅድም ያልኳችሁ ነው ሁለት አንግል ነው ዛሬ ምናየው ዛሬ ማለት ቅድም በቅብጠት የምታፈርሱት ስንት ላይ ነግራችሁ አለ በነሰሲቲ ደግሞ ትዳር ለጥበቃው ሲባል መፍረስ ለልጆቹ ሲባል መለየት ያለበት ኬዝ ቢኖር ይሄ ነው ህጉ ላይ ትዳር የሚፈርስባቸው ጋብቻ የሚፈርስባቸው ምክንያቶች ተብሎ እንደ ሰብ አርቲክል እንደ ኑስ አንቀጽ ቢጨመር ቫዮለንስ ዶሜስቲክ ቫዮለንስ ደስ ይለኛል እኔ ይሄ ልጆቹ ላይ የሚፈጥረው እንትን በጣም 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 ከባድ ነው በጣም ግርም ይለኛል እንደዚህ አይነት ምክሮች በቃ ተመለሽ እንደዚህ አርጊ ሳምሃው ይህን ነገር ለመፍታት የሚደረጉ ሽምግልናቸ በሙሉ እየሰሩ አይደለም አሁን በወጣቶች ዘንድ ያለውም ይሄ ነው ሰዎች አንዳንድ ጊዜ እናናገራችሁ ሲሏችሁም ስ የመጀመሪያውን ቻንስ ልስጥ ለመፍታት ይሄ ነው እዚህ ድረስ ይኬዳል ለምሳሌ እፈልግሻለሁ የሆነ ነገር ሆኛለሁ ና ፈልግሻለሁ ላውራሽ ስ ስትልሽ ሆነች ሰው ጀመረች ደግሞ ደወለች ወሬዋ ማልቅ በስማ ምናም ትላል ሴትየዋ ነገሩን እያባሰችሁ ነው ትይዱ እያባሰችሁ ያባሰችው በነጋታው ምላ ሐሳብ እየመጣባት ይመጣበት ነው ትይዱ እና አዳምጥ ይመጀመራው እሚሆን ከሆነ ይሆናል ይባላል ማሁን ከሆነ ደግሞ ወደዛ ላይ ቢልጋው ከማዳመጥ ባለፈ ግን ፊዚካሊ አታክ ተደረጋ የመጣችን ሴት ሂጂ ግድ የለሽም በቃ ሰከንድ ቻንስ ስጪ ሰከንድ ቻንስ በዚህ በኩል ሰርድ ቻንስ በዚህ በኩል ሰው ሶፈርጅ ጥርስ ጣጥ ተላላችሁ ጣጥ እንዳለ ሴቶች ግሩፕ አክቲቪስት ምናምን ይሄ ሁሉ ሲደረግ ልክ መጨረሻ በጥይት ሲመታት ባለቤቱን ደብድቦ ይመት ያለውን ኬዝ አወቃችሁት ባለፈው እስ ላይ ፓወር ፖንት ዋን ዋን ኮዝ ኦፍ ዘ ምናምን ደንታሽ አይደለም ገንዘብሽን ተቀብለሽ ለምን አትጅም ወደምንትጅበት ይሄ በጣም እንግዲህ የብዙዎቻችሁም ሀሳብ ስለነበረ እንዳ ሶሻል ሚዲያችን ላይ ውይይት አለው የሳሙን ጫታ ከሰበርባረ ጋር የሚለውን ሩፕ ጆይን አድርጉት ፌስቡክ ፔጅ ውይይቶች አሉ አክቲቭ ውይይቶች ይደረጋሉ ስለዚህ ጉዳይ ስትናንሳ ዘንድሮ ትዳረከሰ ወጣቶቹ እየተጫወቱበት ነው እሁድ ተጋብተው የሚቀጥለው ድ እየተፋቱ ሚል ነገር በጣም ብዙ ሰው አመጣ ኮዞቹ ምንድን ናቸው ስንል ነው ይህ ነው በቫዮለንሱ ደረጃም ደግሞ ትልልቆቹ ሰዎች ጋር የሚደርሰው ይሄ ጥቃቱ ምናምኑ ደግሞ ወጣቶቹ አራ ገባ ምናምን ይባላል እንደዛ እንደ ድብድባት ሴት እየሆኑ ልክ ለኤሌክትሪክ ሾርት ሮጠው እንደመጡት ሰው ጸጥ እያለ ነው አልፎ አልፎም አድምጡ ሚለውንም ለመክተት ነው ብዙዎቻችሁ ያቀረባችሁ ሀሳብ ስለሆነ እንደምንም ማድጊ ሳማራይዝ ለማድረግ ሞክሬ ነው ና የሆነ የሆነ ቦታ ጋር ነገሮች ሚስ አድርጌ ከሆነ እንግዲህ አርሙኝ እናንተም ሀሳቤ ብን ሉ ነጀቅቷል